አማራይቱ ልጅ ዘራፍ የመሪ ወንድም ዘራፍ የኮለኔሉ ዘራፍ የአማራይቱ ልጅ መጥወር በጎራሪ የጠላት አሳዳጅ ዘራፍ የቤት አማራው ዘራፍ የወሎየው ልጅ ዘራፍ መጥወር በጎራሪ የጠላት አሳዳጅ እምብኛ እምብኛ እቀማቀማለኝ ሰው ቀበኛ በሰው ቀበኛ በሰው ብረት አረንዴ ታርዋውቀበት እኔ ስተሻለኝ ደግሞ ፋኖነት በለው ሲያ ቀዳሚ 18 በሲያትል በኦንላይን በተዘጋጀው የትኬት መሸጫ የድጋፍ ማድረጊያ በድጋፋችሁ በማድረግ ትኬቶችን በመግዛት ጓደኞቻችሁን በመጋበዝ ለወገን ከወገን የቀረበውን ጥሪ እንድትቀበሉ ጥሪ ማስተላለፍ እፈልጋለሁ። እና በዚህ አጋጣሚ እንድትገኝ አስባለሁ። አመሰግናለሁ። በመርሃ ግብሩ የማለው እንዳትቀው አማራ የሆንክ እንዳትቀው ወይ ወ መንገር ወሎ መንገር ወሎ አርኪቡ መጋር ላይ ቆርጥ